ሰላም ሰላም ውድ የሁሉ ስኩል ቤተሰቦች እንደምን ቆያችሁ? ዛሬም እንግዲህ ከእናንተ የተነሱ ጥያቄዎችን ለመስራት እሞክራለሁ። ዛሬ እንግዲህ የምንሰራው አንድ ጥያቄ ነው። ኤክሰርሳይዝ 2.5 ሁለተኛ ጥያቄ ላይ እንሰራለን። ሁለተኛ ጥያቄ እንግዲህ ምን ይላል? እንደምታዩት 180 can be written as to the power of a times 3 the power of b times 5 the power of c ይላል። then find the value of a b and c ነው። ስለዚህ እንዴት እናገኛለን የሚለው መጀመሪያ ከዚህ በፊት እንዳየነው ከዚህ ጥያቄ በፊትም እንዳየነው ፕራይም ፋክተራይዜሽን ሜተድ 180ን እንተነትነዋለን ማለት ነው። ፋክተራይዝ እናደርገዋለን። ስለዚህ በፋክተራይዜሽን ትሪ መሰረት 180 ለሁለት መካፈል ይችላል because even number ነው። ስለዚህ ሲካፈል ለሁለት 90 ይሆናል። 90 ሲካፈል ለሁለት 45 ይሆናል። this is odd number ስለዚህ ለሁለት መካፈል ስለማይችል ሌላ ፕራይም ናምበር የሚያካፍለውን እንፈልጋለን ማለት ነው። ስለዚህ በ3 እንሞክራለን። 4 እና 5 ተደምረው ስንት ይሆናሉ? 9 ይሆናሉ። ስለዚህ 9 ሲካፈል ለ3 = 3 ይሆናል። ስለዚህ 45 ለ3 መካፈል ይችላል ማለት ነው። የምናረጋግጥበት ሜትድ ነው። ተደምረው ሁለቱ ቁጥሮች ለ3 ከተካፈሉ ቁጥሩ ይካፈላል ማለት ነው። ስለዚህ ለ3 15 በ3 ሲካፈል አሁንም 5 ይሆናል። ስለዚህ 5 ደግሞ በ5 ብቻ ነው የሚካፈለው። በ5 ሲካፈል 1 ይሆናል ማለት ነው። ስለዚህ አሁን ፕራይም ፋክተራይዜሽናችንን ጨርስን። ሶ ዚስ ናምበርስ አሁን ያከበብኳቸው ቁጥሮች ተባስተው 180 ይሰጣሉ ማለት ነው። ማረጋገጥ ትችላላችሁ። ስለዚህ 180 = 2 times 2 times 3 ሁለቱን ሁለቶች አገኘን times 3 times 3 times 5 ይሆናል። ሶ 118 በሌላ ኤክስፕሬሽን መግለጽ እንችላለን፣ በፓወር ማለት ነው። = 2 ስንት አለ? 2 አሉ። to the power of 2 እንላለን times 3 ደግሞ 3 the power of 2 ሁለት ቁጥሮች ስላሉ 3 the power of 2 times 5 አንድ ነች። ስለዚህ 5 the power of 1 ይሆናል። ሶ 118 በፓወር ፎርም እንደዚህ ያስቀመጥ ነው ማለት ነው። ሶ the value of a b and c ከዚህ እንደምታዩት ዳይሬክትሊ ማግኘት ትችላላችሁ። to the power of a ነው የሚለው a = 2 3 the power of b ነው የሚለው b = 2 ነው። አሁንም 5 the power of c ነው። c ደግሞ 1 ነች ማለት ነው። እንዲህ አድርገን መስራት እንችላለን ማለት ነው። እንግዲህ ቀጣይ ጥያቄዎችን ካሏችሁ እንደዚህ ጠይቁኝ። በዩቲዩብ ሾርትስ ወይም ደግሞ በቲክቶክ ሰራላችኋለሁ ማለት ነው። አመሰግናለሁ።